እሺ በሙዚቃ አረፍት ብንወስድም ይመስልሻል? በነገራችን ላይ እንዴት ነበር ስካውንደር ሲነበረው ፕሮግራማችን? ሞቅ ደመቅ ያ ብርዱን የሚያስረሳ ምንም ብርድ ያለም አይመስልም። አይደለ? ምስክር አወል ደሞ ዛሬ ጎናችን ነው የሚገኘው። እንግዲህ አብሮን ነው ያለው። በጣም ነው በድጋሚ ምናመሰግነ። እንግዲህ ባንድ ሙዚቃ ለምን ራፍታን ወስድ? እኔ እያመነሽ በጣም ነው ወዶ። በ90ዎቹ በጣም ብዙ ሰዎች የሚወዱት በድምጽ ግን ትንሽ ባለል። እህሉሃ ሆኖ አገናኝቱን አንድ ሆኖ ብሎን አኩራኝቱን ድንገት ብትሄጅ እንኳን አገር ትለሽ ይጠብቃል ልቤስ እንዳመነሽ ህልሙን ሆኖ እንደገና ደርሶ ጊዜው መጥቶ ብሎ ገና ምነው ባያት ባካል መታለት የወደዳት አይኔ የሚያምነት እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ ልቤ እያመነሽ እያመነሽ አለ እያ አይበቃም? በጣም አሪፍ። መልካም ጊዜ ይሁንላችሁ። ዳርሶ ጊዜው መጥቶ ብለቀና
ያዝባካል መታለቲ ይወደዳ ታይኔም ያምናት ايامناش لبه ايامناش لبه ايامناش لبه ايامناش ايامناش